Thank you. ሰላም ጠና ይስጥልን የተከበራችሁ ተመልካቾቻችን እንደምን ዞትር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የኦቤን እንግዳ ዝግጅታችን ተጀምሯል በዚህ ዝግጅታችን እንግዲህ በተለያዩ የሙያ መስኮች ስኬታማ ተሞክሮ ያላቸውን ግለሰቦች በእንግድነት በመጋበዝ ከተሞክሯቸው እንዲያጋሩን እናደርጋለን በዛሬው ዝግጅታችንም የቴስቲሞኒ የህፃናት ማሳደጊያ ሀገር በቀል በጎ አድራጎት ድርጅት መስራች እና ማኔጂንግ ዳይሬክተር ወጣት እንግዳ ነው ይዘን የቀረብ ነው እንግዳችን እንደምታዩት ወጣት ይመስላል ነገር ግን የብዙዎች አባት ነው ብዙዎች አባቴ ይሉታል ወጣት ጋዲስ ብርሃኑ ነው እንግዳችን ከእንግዳችን ጋር ጥሩ ቆይታ እናደርጋለን እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ ከአዲስ አጥሪያችንና ክብረ እንኳን በሰላም ወደ ስቱዲዮ መጣ ስለ በጣም አመሰግናለሁ እንደምትታየው ወጣት ነግል ለብዙዎች አባት ነ ብዙዎች አባቴ ይለዋል ለዝግጅታችን መነሻ እንዲሆነን የብዙዎች አባት መሆን ስሜቱ እንዴት ይገለጻል በጣም ነው ደስ የሚለው አባትነት በጣም ስፔሻል ዋጋ ያለው ነው ትልቅ ቦታ ያለው ነው ለተሸገሩ ሰው ደርሰ ደግሞ የምትረዳው ሰው እርዳታውን መቀበል ብቻም ሳይሆን አንተንም ጭምር ተቀብሎ አባቴ ብሎ ፍቅር ሲሰጠ ሲቀበል ትልቅ ደስታ ነው የሚሰማውና አሪፍ ፊሊንግ ነው ደስ ያለው እንግዲህ እንዴት የብዙዎች አባት እንደሆንክ በጨዋታችን ውስጥ ለተመልካቾቻችን እንመጣበታለን እስቲ እኛም ተመልካቾችም የበለጠ ወጣት ጋዲስ አብርሃኑ እንትዋወቀ አንዳንድ የኋላ ታሪኮች እንመልከት ጋዲስ አብርሃኑ ይባላለው ተወልጅ ያደኩት ኦሮሚያ ክልል ኢሉባቦር ዞን ሱጴ ከተማ ላይ ነው ሱጴን ላይ ተወልጄ እንደ አጋጣሚ ሆኖ በልጅነቴ ነው ያው ቤተሰቦቼ ያጣዋቸው እናት አባቶቼ ያጣዋቸው ከዛ በኋላ ያው በችግር ነው ያደኩት ማለት ነው ከቤተሰቦቼ ከሞቱ በኋላ በተለይ እናቴ ከሞተሽ በኋላ ወንድሜቶቼ ጋር በመዞር ኖር ነበር ይረዱኝ ነበረ ከዛ ያደኩ ስመጣ ያው ቻሌንጅ እየከበደ እየከበደ መጣ ኤሌመንተሪ ስኩል ሱፕ የሚባል ከተማ ላይ የተማርኩት ሃይ ስኩል ደግሞ አልጌሳች የሚባል የእኛ ወረዳ አለ እዛ ላይ ነው የተማርኩኝ ከዛ ማርኬቲንግ ኮሌጅ መጥቶ ጀመርኩኝ እዛ ወሊሶ መጣው እያልኩ ወደ አዲስ አበባ መጣው ማለት ነው አሁን ቴስቲሞኒ የሚባል አገር በቀል መስራች ና ባል ዳይሬክተር ነኝ እንግዲህ ቀደም ሲል እንደጠቀስክልን በአራት አመት ወላጅ እናትና አባትን ማጣት ምን ያህል ከባድ እንደሆነ ሁላችን የምንገነዘበው ነው እንደ ወቅቱን ታስታውሰዋለ ከዛ በኋላ የህፃን ጋዲስ አጣ ፈንታ ወደ ወቅቱን እንደ ትላንትናው ነው ማስታውሰው የሚገርም ነገር ልጅነቴን ሳስታውስ አንድ ትዝምሌ ነገር አለ እሱም እናቴ ፊት ለፊቴ ስትሞት ነው እናቴ ስት ሞት ገና የአራት ዓመት ልጅ አካባቢ ነበርኩኝ ግቢ ውስጥ እንጨት እየፈለጠች በዛ መፍለጫ ገመዱን ትቆርጠውና ገመዱ ሲወድቅ ስትነካው ነው መሰለኝ ይይዛታል ቶቃየኤሌክትሪክ ገመድ ማለት ነው እዛ ፊት ለፊቴ ወድቃ ስትፈራገጥ ምናምን ያን ነው ማስታውሰው ስለ እናቴ ስለ ልጅነት የሳስብና ኢማጂን ማድረግ ትችላለ እንግዲህ በልጅነት ይህንን የምታስታወስ ሲሆን ማለት ነው ችግሮ አለ ድህነት አለ ይሄ ሚሞሪ ደግሞ አለ እና በጣም ከባድ ቻይልድ ሁድ ነበር ያሳለፉ ከዛ በኋላ ያው በጣም ልጅ ነበርኩኝ ወንድሞችና እህቶች ነበሩኝ እነሱ እኔን ሰፖርት ማድረግ ጀምሩ ማለት ነው ሁላችንም ታላቅ ወንድማችን አለ ከእናታችን ሞት በኋላ እሱ እንደም ትልቅ በጣም ትልቅ ዋጋ ከፍለው ወደ ኛ ተመልሶ መኖር ጀምሮ ነበረ አንዴ ሱ ጋር ሌላ ጊዜ እህቴ ጋር እንደዚህ ወንድሞቼ ጋር አክስቶቼ ጋር እየዞርኩ ስኖር ነበረ ትምህርት ቤት አስገቡኝ ትምህርት መማር ጀመርኩኝ ትምህርት እንደም እርሊ ነው የጀመርኩት ያው ብቻኛም ስለነበር ውሎ ይምጣ በሚል ትምህርት ቤት አስገቡኝ ከዛ በኋላ እኔ በዛው ቀጠልኩኝ መማር ጀመርኩኝ ኤሌመንተሪ እንዳልኩ ሱ የሚባል ከተማ ላይ ተማርኩኝ ሱቤ ባይዞ ግርማ ሀገር ነው ከዛ ሀይ ስኩል አልጌ ተማርኩኝ ከዛ ወደ ኮሌጅ ገባው ማለት ነው በዚህ ሂደት ውስጥ ራስን ለመደገፍ ዝቅ ስራዎችን እንደምትሰራ በተለያዩ አጋጣሚ ስትገልጽ ሰምቻለሁ ና እንደ ልናስታውሰው እንችላል ያ ሚን ዘመዶቼም ዳትማች ማሽ ስትሮንግ የነበሩ አልነበሩም ከዛ እኔም ገና በልጅነቴ ነው ያው ሪስፖንሲቢሊቲ በእኔ ላይ መውረድ የጀምረው እና አስታውሳለው እኛ አካባቢ እንደም ዳትማች ማ ድልም የለም ትንሽ የገጠር ከተማ ነች ማለት እዛ ላይ ያለው ስራ ቡና ላይ መስራት ጥርሻ ምናምን ነገር የመሳሰሉ ናቸውና። አስታውሳለሁ ገና በ13 ዓመቴ ነው ኔ ቀን ስራ መስራት የጀመርኩኝ ማለት ነው እዛ አካባቢ ከብሬ የሚባል እርሻ አለ እዛ ላይ ነው ገና በልጅነቴ በ13 ዓመቴ ያስታውሳለሁ ከትልቅ ሰዎች ጋር ቀን ስራ መስራት ጀመርኩኝ ያ ማለት በቃ ኢንዲፔንደንት ስሜት በጣም ነው የጀመር ራሴን የመቻል ስሜት እና ከዛ በኋላ የእኛ አካባቢ ደግሞ ትናንሽ በአቅራቢያችን ያሉ ገጠር ከተሞች አሉ እዛ የሄደን ልብስ እንሸጣለን ልብስ ከሚሸጡ ሰዎች ጋር ጫማ ከሚሸጡ ሰዎች ጋር ገበያ ገበያ ከነሱ ጋር እየዋልኩ ትንሽ ገንዘብ አገኛለሁ ራሴን ሰፖርት ማድረግ ጀመርኩኝ ማለት ነው ሃይስኩልም ስገባም ኮሌጅም ስገባ ደግሞ እየጠነከርኩም ፊዚካሊ ሲመጣ ቀን ስራ መስራት ጀመርኩኝ ስራ አልመርጥም ኤኒ ካይንድ ስራ ሰራለው ራሴን እያስተማርኩ ራሴን ሰፖርት እያደረግኩ ቀን ስራ ማለት ደግሞ ላይክ ሲሚንቶ መሸከም ድንጋይ መሸከም አርማታ ማብኳት ከባባድ የሚባሉ ስራዎች መስራት መላላክ ኒ ኦፍ ጆብ ማለት ነው ራሴን ሰፖርት ለማድረግ ያገኘትን ስራ እየሰራው ራሴን ሰፖርት እያደረግኩ ነው የመጣወት ያንን ያደረኩበት ምክንያት ደግሞ ምንድን ነው በዙሪያ ያሉ ነገሮች ና ያለው ጓደኛ ሊሆን ይችላል ወጣቶች ሊሆን ይችላል ህጻናት ቤተሰብ የሌላቸው በድህነት የሚኖሩ ልጆች የሚመክራቸው ሰው የሌላቸው ብቻቸውን ጎዳና ላይ የሚኖሩ ሰዎችን ልጆች ና ያለው እነዚህ ልጆች ሱስ ውስጥ የገቡ ልጆች አሉ የማያስፈልግ ነገር አልባላይ ቦታ የሚውሉ ልጆች አሉ ትምህርታቸውን አቋርጦ ሱስ ውስጥ የገቡ ልጆች አሉ እና እኔ እነሱን ሳይ እደነግጣለሁ ሁሉ ጊዜ ራሴን ነው የማየው እነሱ ውስጥ ትምህርቴ ላይ ጊቫፕ ካደረግኩ ቀን ስራም ሆነ ማንኛውም ስራ በደንብ ጨክኝ ሰርቼ ራሴን ካላስተማርኩ እንደነሱ እንደመሆን እርግጠኛ ነበርኩኝ ለእነሱ ለእኔ በቃ ሬድ ላይት ነበረ ማለት ነው ኤቭሪ ታይም እነሱን ሳይ ኦኬ መስራት አለብኝ መማር አለብኝ የሚለው ነገር ለራሴ ነገር አለው ማለት ነው በቃ ያንን እያየው ራሴን በራሴ እያስተማርኩ ትልቅ ከፍተኛ ትምህርት ጆይን አደረግኩ ማለት ነው የጎዳና ህይወትንም እንደቀመስክ ሰምቻል አልፋ ስፔሻ እሱ እንግዲህ የሚገርም ነገር ኮሌጅ ከገባው በኋላ ነው ያው ወደ ኮሌጅ ስገባ ቤት ክራ ከባድ ነበር በጣም ቀን እየሰራው ማታ ነበረ መማረው ቀን ቀን ሰራለሁ ማታ ማታ አማራለሁ ያኔ ቀን ስራ ያው በተለይ የተማርኩበት ወሊሶ የሚባል ከተማ ላይ ያኔ አዲስ ኮንዶሚኒየም እንደመጣ ነበረ የኮንዶሚኒየም አይዲያ እዛ ኮንዶሚኒየም ሲገነባ እዛ ቀን ስራ ስራ ነበር እና ያኔ የምናገኛት ገንዘብ በጣም ትንሽ ነበረች እና ያቺ ቤት ክራ ይችላ ቀለቤ እንችላ ለትምህርቴ ምናምን አትበቃኝም ነበር እና ቤት አልነበረኝም እየዞርኩ ነበር ማድረው መቱም እያለው መቱ እያለው እንደም ፈርስትና ሰከንድር ስማር ተከራይቸው የነበረው ቤት በወር 30 ብር ነበረች በቀን አንድ ብር ማለት ነው እሷኑ መክፈል አቅቶ ደግሞ ብዙ ቦታ ዞሬ ውጭ ያድር ነበረ ጓደኞቼ ጋር ያድር ነበረ ይመሸብኝ ነው ማድረው እና በጣም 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 ታፍ ነበረ ከባድ ጊዜ ነበረ ከዚህ ሁሉ ጣውረድ በኋላ ያለም ከሆን ትምህርት ተምራ ሶሻል ወርከር ለመሆን ታስብ እንደነበር እንዲሁ መረጃዎቹን ሳጣራ ሳገላብጥ አይቻለሁ ና በተለይ ወደዚህ ትምህርት የመጣህበትን ና አንዳንድ ገጠመኞች ተያይዘው ያሉትን እናንሳቸው እኔ በፊት ያው ሶሻል ወርከር መሆን ፈልግ ነበረ ግን እኔ የደረሰኝ ማርኬቲንግ ነበረ ያው መንግስት የሰጠኝ እድል ማርኬቲንግ ድማር ነበረ እሱንም ተቀብዬ መማር ጀመርኩኝ ማለት ነው በጥሩ ግሬድ በጥሩ ውጤት ነው ተመርቄ ሶስቱንም አመት ጨርሼ የወጣት ያኔ ሶስት አመት ነው እና ከዛ በኋላ ግን ስራ ማግኘት አልቻልኩም ስቲል ግን ሶሻል ወርከር መሆን ነበር የምፈልገው ሶሻል ወርከር መሆን የፈለግኩበት ምክንያት ደግሞ ቮይስ ለመሆን ነው ድምፅ ለመሆን ነው ለተቸገሩ ሰዎች ለመድረስ እነሱን መርዳት ለነሱ ድምፅ መሆን ለጎዳና ተዳዳሪዎች ድምፅ መሆን ለተጠቂ ሴቶች አቅመ ደካማ ለሆኑ ሴቶች ፋሚሊዎች ድምፅ ለመሆን ነበር ሶሻል ወርከር መሆን የፈለግኩትና ያኔ በጣም አዲስ አበባ ዩኒቨርሲቲ ብቻ ነበረ ሶሻል ወርክ የሚሰጠው በዛን ጊዜ ማለት ነው ማርኬቲንግ ደረሰኝ ማርኬቲንጉን ተማርኩኝ ሶስት አመት ጨርሼ ተመረኩኝ ከተመረኩ በኋላ ያው ከባድ ቻሌንጅ መጣ ማለት ነው ከጎዳናነትም ከወላጅ አልበነትም ከብቸኝነትም ከሁሉም የሚበልጥ ከባድ ፈተና ገጠመኝ ማለት ነው ያ ፈተና ምንድን ነው ስራ ማግኘት አልቻልኩም እኛ ገር እንደሚታወቀው ስራ በዘመድ ነው በሪኮመንዴሽን ነው ሌላው እንኳን ቢቀር ለውድድር ሲሄድ ለኢንተርቪው ሲቀርብ ደህና አለባበስ መልበስ ነበረብኝ ያን ሁሉ አልነበረኝም ኮኔክሽን የለኝም ሪኮመንዴሽን የለኝም ስራ አፕላይ ና ተወዳደር ሲባል እንኳን የታክሲ የለኝም የትራንስፖርቴሽን አይኖረኝም ያንን ይህን ሁሉ ተደምሮ ስራ እንዳላገኝ ያደረገኝ ማለት ነው ወራት አለፉ አንድ ዓመት አለፈ ሁለት ዓመት አለፈ ማለት ነው ከተመረኩ በኋላ ነው ጎዳና የወደኩት የሚገርም ነገር ተመርቄ በእጄ ዶክመንት ይዤ ስራ መስራት ቻልኩ በቃ ተስፋ መቁራት ጀመርኩኝ በቃ በጣም መጥፎ ነገሮች ራሴንም ማጥፋት ያሰብኩበት ጊዜ ነበረ ማለት ነው ያንን እንግዲህ በጣም በሚገርም ሁኔታ እግዚአብሔር ደርሶልኝ ራሴንም እንዳላጠፋ አደረገኝ ሁለት አመት ጎዳና ላይ ኖርኩኝ ሳልም ተመርቄ ስራ ሳልይዝ ማለት ነው ያቺ ጊዜ በጣም ከባድ ጊዜ ነበረች ራሴ ላይ መጥፎ ውሳኔ ለመወሰን በወሰንኩበት ሰዓት የሚገራረሙ ሰዎችን ወደ ህይወት እግዚአብሔር ላከልኝ እኔ የነበርኩበት ከተማ ወሊሶ ይባላል እዛ ወሊሶ ላይ ትልቅ የጣሊያኖች ሆስፒታል ነበረ ቅዱስ ሉቃስ ሆስፒታል ይባላል እዛ ቡሌ ልበላ ይሄድ ነበረ ከበሽተኞች የተረፈ ምግብ ልበላ ነበር የሚሄደው እዛ እንዳጋጣሚ የሆነ ልጅ አገኛለሁ በጣኔ ይባላል ሁለት እጅ የለው ሁለት እጁን ደሞ ያጣበት ምክንያት ኤሌክትሪክ ነው ኤሌክትሪክ ይዞት እጆቹ ተቆረጡ የእናቴን ነገር አስታወሰኝ ማለት ነው ያ ልጅ ስፖንሰር ተደርጎ ነው እዛ ሆስፒታል ውስጥ የሚኖረ ምግብ በደረሰ ሰዓት ቁርስ መሰራት ላይ እየዞር ይለምናል ሰው እንዲያጎር ሰው ማለት ነው አገኘኝ አጎር እሺ ችግር የለውም የኔንም የእናቴንም ታሪክ ነገርኩት እሱን አጎር ሰፖርት አድርጓሉ በዛው አጋጣሚ ደግሞ የተራረፈችውን እበላለሁ ምናምን እዛ ውስጥ ነው በጣም ተስፋ ቁርጬ ሱስ ውስጥ ለመግባት ወስኜ ልገባ ስል ማለት ነው የማያስፈልጉ ነገሩ ራሴን እንኳን ለማጥፋት በወሰንኩበት ሰዓት ያንን ልጅ ስፖንሰር የሚያደርግ አንድ ጣሊያናዊ ዶክተር አገኘው ዛ ሆስፒታል ውስጥ ማለት ነው ዶክተር ሮቤርቶ ይባላል ከእሱ ጋር ማውራት ጀመርኩኝ አምስት ደቂቃ ማትበልጥ የሚያወራ ነው ኬት ነ የመጣዋለኝ ስለ ራሴ ነገርኩኝ ታሪክ የነገርኩት ሶሻል ወርከር መሆን ፈልጋሉ አልኩት እናት አባቴ የለኝም ሆምለስ ነኝ ጎዳና ላይ ነው ያለሁት ኤቭሪቲንግ ነገርኩት በዛች አምስት ደቂቃ ኮንቨርሽን አብሊቭ ኒ አለኝ አሚኝ ይባሃለሁ ትልቅ ቦታ ትደርሳለ ወድጄ አለሁ ሰፖርት አደረጋለሁ በርታ አለኝ በዛ አዲስ አበባ እዛው የግል ትምህርት ቤት ሶሻል ወርከር እኔን ማስተማር ጀመረ በዛው በዛው መንዝ በዛው ወር ደግሞ ሌሎች ፈረንጆች እዛው ወሊሶ ከተማ ላይ ያገኘቸው ከካናዳ የመጡ ኢንተርናሽናል ኢንጂ ፋውንደሮች እዛ ከተማ ላይ ያገኘዋቸው እንደውም ኢንተርኔት ካፌ ያለች ስራ አፕላይ አጋጣሚ ነው እነሱ ለስራ ነው የመጡት እኔ ደግሞ ኢንተርኔት ካፌ ያለች ወሊሶ ከተማ ላይ ስራ ለማድረግ ይሄዳለሁ ስቲል ተስፋ አልቆርጥም ደግሞ ስራ አፕላይ ያደረጋለሁ ያኔ እንደም ኢንተርኔት የምጠቀምበት ሳንቲም አልነበረኝም የኢንተርኔቱ ባለቤት መኮንን ይባላል ምን ሆነ ፊቴናይቱ ምን ተጠቀማለኝ ገባው ፈረንጆች መጥቶ አጠገቤ ከዛ ከልጆቹ ጋር ማውራት ፈልጉ እና ዛ ውስጥ ካሉ ልጆች ጋር መግባባት አቃታቸው እኔ ላንጉጅ ደግሞ ደና ነበርኩኝ ትራንስሌት አደረግኩ አስተረጎም ኮለት ና ረ ማና አንተ ጎ በዝነ ስማርት ና ላይ ራሴ ኢንትሮዲስ አደረኩት እሱንም ነገርኩት ስለ ራሴ ነገርኩት ሶሻል ወርከር መሆኑ ፈልገ እናት አባት የለኝ ሁሉም ታሪክ ነገርኩት እጄን ጨበጠኝና ና ከእሱ ጋር አምስት ደቂቃ አትበልጥም ኮንቨርዜሽናችን ቲንክ ትልቅ ቦታ ትደርሳለ ጎበዝ ልጅ ላይ አለኝ ኢሜይሉን ሰጠኝ ተለዋወጠን ሄደ ያ ሰውዬ በዛ ሰአት እነዛ ሰዎች ኢንተርናሽናል ኢነጂ ፋውንደር ናቸው ሶሻል ወርከር ለመቅጠር እየፈለጉ ነበር ኢትዮጵያ ውስጥ ማለት ነው ከሁለት ወር በኋላ ተመልሶ መጡ ኢሜል ጻፉልኝ እንገናኛሉኝ ጠሩኝ ከጎዳና አነሱኝ ቢሮ ውስጥ አስቀመጡኝ ማይ ድሪም ጆብ ማለት ነው ሶሻል ወርከር ኢሜል በየጊዜው ቼክ ታደረግ ነበር በጣም እየሄድኩ ተበድረኝ ቢሆን እጅ ኢሜልን ቼክ አደረጋለሁ ያኔ ስልክም አልነበር ይ ኢንተርኔት ካፌ ነው የሚሄደው አገኘዋቸው ምናምን አወሩኝ ጠሩኝ የትና ወደ አዲስ አበባ መጡኝ ወዲያው ሶሻል ወርከር አድርጎ ሶሻል ወርክ ትምህርት እንኳን ሳልጨርስ ማለት ነው ማይ ድሪም ጆብ የምፈልገውን ስራ ሰጡኝ ቀጠሩኝ ዋስ አላሉኝም ሪፈረንስ አላሉኝም ምንም አላሉኝም ወዲያው ከመንገድ አንስቶ እዛው አስገቡኝ ትዝለኛል በዛው ሳምንት ውስጥ የኢትዮጵያ ፕሬዚዳንት ነብሳቸውን የማርና ፕሬዚዳንት ግርማ ነበሩ በዛው ሳምንት ውስጥ የእኔ ፋውንደር ደግሞ ከሳቸው ጋር ይግባባ ነበር ፕሬዚዳንት ፓላሶ ይዞኝ ሄደ ቤተ መንግስት ይዞ ይሄደ ማለት ነው ከጎዳና ወደ ቤተ መንግስት ማለት ነው በአንድ ሳምንት ህልነት ውስጥ ማለት ነው ከዛ ህይወት መቀየር ጀመረ እዛ ድርጅት ውስጥ ሁሉ ነገር ተማርኩኝ ላንጉጅ ተማርኩኝ ቴክኖሎጂ ኢንፎርሜሽን ቴክኖሎጂ ተማርኩኝ ሊደርሺፕ ተማርኩኝ ስለ መንፈሳ ህይወት ማወቅ ጀመርኩኝ ሁሉ ነገር በቃ እዛ ተማርኩኝ እዛ አምስት ዓመት ሰራው ሶሻል ወርኪን ተመረኩኝ እዛ አምስት ዓመት ከሰራ በኋላ ሌላ ኢንተርናሽናል ኢንጆ በ25 ዓመቱ የካንትሪ ዳይሬክተሩ የገባው እዛ ልነግር አልችልም በቃ በዶላር ነው የሚከፈለኝ ቤት ሰቶ መኪና ሰጥቶኝ ላይፍ አሜዚንግ ነበረ ግን ውስጥ የሚጨው ነገር አለ አሁን እንግዲህ ስራ አገኘው ከፈረንጆች ጋር ሙሎ ላይፍ ጥሩ ነው ቤት አለኝ ደና ምግብ እበላለሁ ደና ልብስ ለብሳለሁ ግን ስቲል ልቤ ጎዳና ላይ ነው ያለው ቢካዝ ራሴን ስመለከት በቃ እኔ ጎዳና ተዳዳሪ መሆን ወላጅ አልባ መሆን መራብ መቸገር መጠላት መጣል ባለራይ ከመሆን አላገደኝም በራሴ ከማመን አላገደኝም በራሴ እንዳላመን አላደረገኝም ታማኝ ሰራተኛ ከመሆን አላገደኝም ተስፋ እንድቆርጥ አላደረገኝም ስለዚህ ጎዳና ተዳዳሪ ስለሆኑ ወላጅ አልባ ስለሆኑ የሆነ ሰው ስለጠላቸው ስለጣላቸው ተስፋ የሚቆርጡ ሰዎች ብዙ ልጆች አሉ ይሄ ነገር በቃ ኳልፋይ የሚያደርጋቸው ይመስላቸዋል በዚህ ምክንያት ተስፋ የሚቆርጡ ትምህርታቸውን የሚያቋረጡ ራሳቸውን ማጥፋት የሚፈልጉ ወደ ሱስ መግባት የሚፈልጉ አቢዩዘር ወደ መሆን የሚሄዱ ልጆች አሉ ስለዚህ እነሱ መታደግ አለብኝ እንዴት ነው የምታደጋቸው አላቅም ገንዘብም የለኝም ልምድም የለኝም ግን አንድ ነገር አለኝ ኤክስፔሪንስ አለኝ ምስክርነት አለኝ ቴስቲሞኒ አለኝ እኔም እነግራቸው ነገር አለኝ እኔም እንደናንተ ነበርኩኝ እኔ እዚህ ከደረስኩ ፈጣሪ እዚህ ካደረሰኝ እናንተ ነው ያደርሳቸዋል ይሄን ብቻ ካልኩ ላይፋቸው እንደምቀይር አቃለሁ የብዙ ሺህ ወጣቶችን ላይፍ እንደምቀይር አቃለሁ በሚለው ተነሳው ይህንም አይዲያ ማሳደግ በደንብ ዳይጀስት ማድረግ ጀመርኩኝ ፕሮፖዛሌን መጽሐፍ ጀመርኩኝ ከዛ በ2017 እንደ ፈረንጆች አቆጣጠር ቴስቲሞኒ የሚባል የራሴ የሆነ አገር በቀል ኤንጂ ፋውንድ አደረግኩኝ ቴስቲሞኒ ደግሞ የኔ ምስክርነት ነው እኔ እዚህ ከደረስኩ ማንም ሰው እዚህ ይደርሳል ቢ ቢካዝ ወላጅ አልባ ስለሆናችሁ ስለተጠላችሁ የሚወዳችሁ ሰው ስለሌለ የሚደግፋችሁ ስለሌለ ተወድቃላችሁ ማለት አይደለም ዋናው በራሳችሁ ማመን ነው ዋናው ተስፋ ለመቁረጥ ነው ዋናው ራሳችሁ መውደድ ነው ስለዚህ የፈለጋችሁ ቦታ መድረስ ትችላላችሁ እኔ እዚህ ከደረስኩ ማንም ይደርሳል ማለት ነው ቴስቲሞኒ ማለት እዛ የጎዳና ልጆችን ሰብስብ ያሳድጋለው መኖሪያ ቤት አለ ምግብ በቀን ሶስት ምግብ ይመገባሉ ትምህርት ቤት ፈርስት ክላስ ትምህርት ይማራሉ ልብስ ጫማ ሆሊስቲክ የሆነ ሙሉ ፕሮቫይድ አደርግላቸዋለሁ አሁን ኦልሞ ሰባት ዓመት ሊሆነኝ ነው ይህንን ድርጅት ከጀመርኩኝ ከዛም አልፎ ደግሞ ዛሬ ግሎባል ጉዱል አምባሳደር ነኝ አለም አቀፍ የደግነት አምባሳደር ማለት ነው ኢንተርናሽናል ሞቲቬሽናል ስፒከር ነኝ ዓለምን እየዞርኩ የአነቃቂ ንግግር አድርጋለሁ አነቃቂ ንግግር የማደርገው ደግሞ ታሪክ ነው የምነግረው ኢፍ አይ ዲድ ት እኔ እዚህ ከድረስኩ ማንም ሰው መደስ ይችላል እኔ ችግር ያላቆመኝ የእናንተስ ችግር ምንድን ነው እንድታቆሙ እያደረጋቸው ያለው ተስፋ እንድትቆርጡ እያደረጋቸው ያለው ነገር ምንድን ነው አይ እኔም በእናንተ ጫማ ውስጥ ነበርኩ በዚህ መንገድ ነው ያለፍኩት ተስፋ አትቆርጡ ዘሪስ ሆፕ ተስፋ አለ በራሳችሁ መኖር የሚለውን ነገር አስተምራለሁ አለምን እየዞርኩ ወጣቶችን ብዙ ብዙ ወጣቶችን አስተምራለሁ እንስፓር አደርጋለሁ ዛሬ የራሴን ባለትዳር ነኝ የራሴ ልጅም አለኝ ብዙ ነገር ሆነዋል ማለት ነው ስለዚህ የማይቻል ነገር የለም አሁንም ይህንም ፕሮግራም የሚመለከቱ ሰዎች በችግር ተከቦ ሊሆን ይችላል ያ ችግር ጊዜያዊ ነው ከሚፈልጉት ነገር ሊያስቆማቸው አይገባም ኦንሊ ግ እኛን የሚያስቆመን ነገር አስተሳሰባችን ነው ሰው ችግሩን ለመርሳት ወደ መጠጥ ሄዳል ወደ ሱስ ሄዳል ወደ ዝሙት ሄዳል ወደ ብዙ ነገር ሄዳል እኔ የኔ ልዩ ነበረ የመሸሸጊያ ቦታ ስፖርት ነበረ ሲርበኝም ሲከፋኝም ስቸገርም ሄጅ ስፖርት ሰራለው ኳስ ጮታለው ያኔ ደክሞኝ ዱቄቶኝ የገባሉ ከብቼተኛ ችግር ማለት ነው ስለዚህ ወዴት ነው የምትረጡት ዛሬ ወጣቶች ሲከፋችሁ ስትቸገሩ ስትራቡ ስታዝኑ የተጠላችሁ ሲመስላችሁ የተገፋችሁ ሲመስላችሁ ወዴት ነው የምትሄዱት ወደምትሄዱበት ቦታ ማወቅ አለባቸው ሃይዲንግ ፕሌሳችሁ መሻሻግያችው ፍ ፕሌስ መሆን አለበት እናንተን የሚጠቅማችሁ እጂ የሚጎዳሁ የሚገላችሁ መሆን የለበትም ና መንፈሳዊ ይወት አለ ወደ መስጊድ መሄድ ሊሆን ይችላል ወደ ቸርች መሄድ ሊሆን ይችላል እነዚህ ነገሮች አሉልን የተሻለ ነገር አለ በችግር ተፈትኖ እዚህ የደረሰ ስኬት ነው የሚታየኝ በአንተ ውስጥና ይህንን ባለመርሳት ደግሞ ለብዙ ህጻናት እፎይታን የሚፈጥር እነሱ ለወግ ለማድረግ እንዲደርሱ የምታደርገው ጥረት ምናልባትም ብዙዎችን ያስተምራል እያስባለሁ እንዲሁም በቅርቡም የቴስቲሞኒ ህጻናት ማሳደጋ ማካከል የራሱን ማካከል አስመርቆ ወደ ስራ አስገብቷል ና አሁን ላይ አጠቃላይ ድርጅቱ ምን አይነት አቋም ላይ ያለው በስንት ልጆች ነበር የጀመርከው አሁንስ ልጆች ስንት ደርሰዋል አሁን ጀምር በ በአስር ልጅ ነው የጀመር ነው ላለፉት ስድስት አመታት ቤት ተከራይተን ነው ልጆቹን ስናሳድገ ነበረው ከኮቪድ በፊት እንደውም ወደ አምሳ ልጅ ምናምን ከዛም በላይ ደርሰን ነበረ ኮቪድ ሲመጣ አሁን ከተለያዩ ቦታ ስለሚመጡ መሰብሰብ አልቻልንም ስለዚህ አንዳንድ ነገሮችን መወሰድ ጀመርን በጣም የተቸገሩ በጣም ሲሪስ ኬዝ ላይ ያሉ ልጆችን መረጥን ልጆቹን ማሳደር ጀመርን ማለት ነው አንድ ካምፕ ከግቢ ውስጥ አድርገን ከግቢ እንዳይወጡ እዛ ባሉበት እንዲረዱ ማድረግ ጀመርን ቤት ኪራይ በጣም አስቸጋሪ ነበረ በቤት እንቸገር ነበረ አሁን እግዚአብሔር ርቶን የራሳችን መኖሪያ ቤት ገዝተን ለገጣፎ ላይ 500 ካሬ ላይ የራሳችን የሆነ ሴንተር አስመርቀን የራሳችን የሆነ ቤት ውስጥ አሁን የራሳቸው ቤት ውስጥ እየኖሩ ነው ያሉት ማለት ነው በዚህ ሂደት ውስጥ እንግዲህ አለም አቀፍ ተቋማት ና ግለሰቦች እርዳታም አለበት ብዬ አስባለ በትክክል ከዶነሮች ጋር ትሰራል አሁን የረዳኝ ሰው ማን ብትለኝ የዛሬ ሁለት ዓመት ቅዱስ ሉቃስ ሆስፒታል ውስጥ እኔ ራሴን ላጠፋ ስል የረዳኝ ሰውዬ ዛሬም ድረስ እየረዳኝ ነው ያ ሰውዬ ነው ጓደኞቹን አካባቢን ጎረቤቶቹን የእሱ ከተማ ሰዎችን አስተባብሮ ይህንን ቤት ይገዛልን ማለት ነው በዛ አሁን እሱም እዚህ ነበር ባለው ስናስመረቅ እነዚህ ሰዎች እየረዱን ነው የሚገኙት ማለት ነው አገር ውስጥም አንዳንድ ሰዎች በጣት የሚቆጠሩ አንድ ሁለት ካምፓኒዎች የሚረዱን ሰዎች አሉ ግን አሁን በዚህ ሁኔታ ላይ እንገኛለን እግዚአብሔር መስገን አሁን የራሳችን ነገር አለ ግን እቺ ትንሽ ነች በጣም አሁን የገዛ ነው ቤት ቢበዛ አርባ ወር አሳ ልጅ ቢያሳድርልን ነው የኔራይ ትልቅ ነው በመቶዎች በሺዎች የሚቆጠሩ ልጆችን መርዳት ነው የምፈልገው ዲዛይንም አለኝ ሁሉን ነገር ሰርቼ አዘጋጅ ያለማእከሉን ለማስፋፋት ለመገንባት ቴስቲሞኒ ቪሌጅ የሚባል የህፃናት መንደር መገንባት ነው የምፈልገው ለዛ ደግሞ መሬት ያስፈልገናል ላለፉት ስድስት ዓመታት መንግስት መሬት እንዲሰጠኝ ስጠይቅ ቆይቻለሁ እስካሁን ምንም ያገኘት መልስ ነገር የለም አሁንም መንግስት መሬት ቢሰጠን ለዛ ፕላን የሚሆን ምን ያህል መሬት እንደሚያስፈልገን አውቃለሁ። ዲዛይኑንም ፕላኑንም ማሰረች ያዘጋጅቻለሁ መንግስት መሬት ቢሰጠን ያንን ለመስራት ዝግጅ ነን ማለት ነው ብዙ የህፃናት መንደር የራሳቸው እርሻ ያለው የራሳቸው ፋርም ያለው መጫወቻ ያለው ትምህርት ቤት ከኬጂ እስከ ያለው ብዙ ነገሮች ዲዛይን አድርገን የምንሰራ ለመገንባት የህፃናት መንደር ለመስራት እቅዳለኝ ከዛሬ ሁለት ዓመት በፊት ወሊሶ ላይ ያገኘ አሁንም ድረስ እየረዳ ያለው ግለሰብ እንደው አሁን እዚህ ደርሰ ሲያየ ያኔ የተናገረውን ቃል በማስታወስ የሚናገረ ነገር አለ ምን ይሰማዋል በጣም በጣም ኩራት ነው የሚሰማው ቢካዝ ያኔ ወሊሶ ላይ ሲያገኘኝ እኔ ሆምለስ ነበርኩኝ ጎዳና ላይ ነበርኩኝ አለባበሴም ጥሩ አልነበረም ፊዚካል አፒራንስም ጥሩ አልነበረም እኔ ግን በዛ ነገር በዛ ብትቱ ውስጥ የዛሬን ማንነቴን አይቶታል ያ ማለት ነው ሜንታሌን ፖቴንሻሌን አይተዋል ያሰውዬ ግን ብዙ ሰዎች አበሾችም ጭምር ፈረንጆችም ጭምር ይሄ ልጅ ዱርዬ ሊሆን ይችላል ዝም ብለ ነው የምትለፋው አትርዳው ዝም ብለ ድካም ነው የሚሆንብ ላይማር ይችላል ያላሉት ሰው የለም ከዛ ሆስፒታል ጀምሮ አገር ቤት አገሩም ሲመለስ እንዴት አመንከው ብሎ እንዳይረዳኝ ብዙ ሰው ጎትኩቶታል እሱ ግን አልሰማም አምኘዋለሁ ይሄን ልጅ ብሎ ከዛም አልፎ ወደ ጣሊያንም ወስዶኛል ጣላይን ሀገርም ሲወስደኝ ሄጄ ለምን አመጣው ይጠፋል በቃ ስም ይጠፋል እዚህ አይመለስም ወደ ሀገሩ ሲባል አምነዋለሁ ብሎ ወሰደኝ እኔም ወደ ሀገሬ በኩራት ተመልሽ የመጣው ያንንም እያየ ግሬዴን ምልክለት ነበር ነበረ በየጊዜው ሪፖርት አሳየዋለሁ ስትማርም እሱ ነበር የደገፈ እሱ ሪፖርት ልክለት አለው ለውጦችን ያያል ከዛም ያንን ስላየ እሱ አሁንም የራሴን የኒጆ ልከፍት ስል ሲጀምርም የረዳኝ እሱ ነው እስከዛሬም እየረዳኝ ነው ወደፊትም ሊረዳኝ ከጎን ቆም አሁን እንደ ጦረት ወጥተዋል ጦረት ወጥቶም አሁን ለእ እየሰራልኝ እየረዳኝ እየደግፈኝ ያለው ማለት ነው በጣም ትልቅ ኩራት ነው የሚሰማ ወደፊት ደግሞ እሱ ልትጦረውም ትችላል ምንም ጥያቄ የለውም እኔ ሁሌ ለዋለሁ እንግዲህ ወደፊት ስትደክም ጣሊያን ሳይሆን እዚህ ነው ሪታ የምታደርገው እኔ ጋ ብዬ ነው ምነግረው አሁን ላይ እንግዲህ ከሰላሳ በላይ ልጆች አባት መሆን ሀላፊነቱ ምን ይመስላል እነዚህ ልጆች ደግሞ በትምህርታቸው እንዲጠነክሩ ማስተሳሰባቸው እንዲዳብሩ ምንድን ነው የምታደርግላቸው ድጋፍ እዚህ አሁን እኛ የምንሰጣቸው መኖሪያ ቤት አላቸው በቀን ሶስተ ይመገባሉ ደህና ትምህርት ቤት ይማራሉ የጥናት ፕሮግራም ቲቶሪያል ፕሮግራም አላቸው ትምህርት ቤታቸውም ጥሩ ትምህርት ቤት ነው ከዛ ውጪ ግን እኔ የማምንበት አንድ ትልቅ ነገር አለ ከምግብም የሚበልጥ ከትምህርት የሚበልጥ ከማደሪያ መኖሪያ ቤት የሚበልጥ አንድ ነገር አለ እኔ ያጣሁት አጥቼ ያደጉት ያ ነገር ምንድን ነው ፍቅር ነው ማንም ጎዳና ተዳዳሪ በልቶ ሊያደር ይችላል ዛሬ ቡሌ ለቅሞ ሊሆን ይችላል ሳንቲም ለምኖ ሊሆን ይችላል በምንም ማያገኘው ግን ፍቅር ነው እኛ ከባድ ፍቅር ነው የምንሰጣቸው ለዛም ነው እኔ አሁን አባይ ብሎ ነው የሚጠሩ ልጆቹ ሁሉም እንደኔ እንደ ራሴ ልጆች አድርጌ ነው የማያቸው ከምንም በላይ አስቀድመን እኔም ሁን በጣም እንደ ልጆቻችን ነው የምናያቸው ትልቅ ፍቅር ነው የምንሰጣቸው ያ ደግሞ ልጆቹን ሞራል ይሰጣቸዋል አሁን ልጆቹ ኦልሞስት 99 ሰቃይ ተማሪዎች ናቸው በቃ የሚገራርሙ ልጆች ናቸው ከክላሳቸው ከሴክሽን ሁሉ አንደኛ መደዳ የሚወጡት የኔ ልጆች ናቸው ያንን ደግሞ የምናደርገው የስነ ልቦና ድጋፍ አለ የፊዚካል ድጋፍ አለ ከዛም ትምህርት ደግሞ ከትምህርት ውጪ ግቢ ውስጥ የምናስጠናበት ፕሮግራም አለ ከውጪም ደግሞ ቮለንተሮች አመጣሉ ከተለያየ ሀገር ፈረንጆች ይመጡና ልጆቹን ያስጠኑልኛል ያ ደግሞ በጣም ደግፏቸዋል በተለይ እንግሊዘኛ ላይ ላንጉጅ ላይ አንዳንድ ሳይንስ ላይ የተለያዩ ኮንፊደንስ ላይ አርቶች ላይ በጣም ጎበዝ ልጆች ናቸው ከተለያየ አለማት ፈረንጆች ቮለንተሮች ይመጡና ኤክስፔሪንሶቻቸውን ያምጥተው ልጆቹን ያስተምሩልኛል በዛ በዛ በጣም አውትስታንዲንግ ልጆች ናቸው ማለት ነው እና ምንም ጥርጥር የለኝም አሜዚንግ ሊደር ከዛ ውስጥ ኢንጂነር እንደሚወጣ ዶክተር ፕሬዚዳንት እና ፕራይም ሚኒስተር እንደሚወጣ ፓይለት እንደሚወጣ ከ150 በላይ እርግጠኛ ነኝ የሚያስፈልጋቸውዋላቸው በጣም ተስፈኞች ናቸው በጣም ቆራጥ ልጆች ናቸው ትልቅ ቦታ መድረስ የሚፈልጉ ልጆች ናቸው እንደው በዚህ አጋጣሚ እንደው አንድ ጉዳይ ብናነሳ ብዙ ጊዜ የቮለንተሪዝም ወይም የበጎ አድራጎት ስራዎች ላይ ፈረንጆች ከተለያዩ የዓለም ክፍሎች መጥተው ወደ ኢትዮጵያ የተለያዩ የበጎ አድራጎት ስራዎችን ይሰራሉ ከቅርብ ጊዜ ወዲህ ደግሞ ትውልድ ኢትዮጵያውያን በተለያዩ የአለም ሀገር ያሉ ትውልድ ኢትዮጵያውያን እመጡ በዚህ ስራ ላይ እንዲሰማሩ ጥሪ ንቅናቄዎች ምናም ይካሄዳሉ ና እንደው ከዚህ አንጻር የምትለው ነገር አለ ባህላቸውን መተው እንዲያዩ ወገኖቻቸውን እንዲደግፉ የምታስተላልፈው መልክት የመጀመሪያ ነገር ምንድ ነው ቮለንተር ለማድረግ ሰው ሲመጣ ዩኒቨር ነው ምን አይነት ሰው እንደምታገኝ ቮለንተር ለማድረግ ወደ አንድ ህጻናት ማሳደጊያ ብትሄድ ኦር ወደ ጎዳና ብትሄድ አንድ ልጅ አገኘን ያ ልጅ ለምን ጎዳና እንደወጣ ለምን ወላጅ አልባ እንደሆነ እናታቅ በህይወቱ ላይ ምን ሊወስን እንደደረሰ አታቂ አንተ ስለደረስክለት ብቻ እንደተወደደ ሊሰማው ይችላል አንተ ስለደረስ አንድ ቮለንተር ስለደረሰለት ራሱን ከማጥፋት ሊታደግ ሊያቆም ይችላል አንተ አይዞ ስላልከው ብቻ ወደ ትምህርት ቤት ሊመለስ ይችላል አንተ አይዞ ስላልከው ብቻ ወደ ፈጣሪው ሊመለስ ይችላል ስለዚህ ቮለንተር ማለት ደግሞ መርዳት ማለት በገንዘብ ብቻ አይደለም እኔን ወሰደኝ ለምሳሌ እኔን ህይወቴን የቀየሩት ቮለንተሮች ናቸው እግዚአብሔር እነሱን ተጠቅመው ህይወቴን ቀየረው ቮለንተሮች የማላቃቸው ሰዎች ካልቸሬን ባህሌን የማያውቁ ቋንቋይን የማያውቁ ማንነቴን መፈጠሬን የማያውቁ ሰዎች በቀለም በምንም የተለያየን ሰዎች ከሌላ ሀገር መጥቶ ጎደና ላይ አግኝቶኝ አውሮኝ አምስት ደቂቃቸውን ሰጡኝ ላይፌን ቼንጅ ያደረጉት ላይፌን ቀየሩት እኛስ በተለይ ዲያስፖራዎች ወደ ሀገራችን ብንመለስ የዲያስፖራ ልጆች እዚህ ያለው ነገር አያውቁም እዚህ መጥቶ እነሱ እዚህ ያለውን ችግር መጥቶ ቢያዩ ምን ይል ፕሪቪሌጅ እንደሆኑ ምን እድለኞች እንደሆኑ ያውቃሉ ቤተሰቦቻቸውን ያመሰግናሉ ፈጣሪያቸውን ያመሰግናሉ ያላቸውን ደግሞ ትንሿን ነገር እውቀታቸው ሊሆን ይችላል አምጥቶ ቢያካፍሉ የነዚህ ልጆች ህይወት ይቀየራል ማለት ነው ስለዚህ ቮለንተር ማለት በጣም በጣም ወሳኝ ነገር ነው ገንዘብ ብቻ አይደለም ማቴሪያል የማንፈልገው ነገር ቤታችን ውስጥ ብዙ ነገሮች አሉ እነሱን አምጥተን ለድሃ ብንሰጥ አምስት ደቂቃ ጊዜያችን ብንሰጥ ጎዳና ላይ ቁጭ ብለን አንድ አስር ደቂቃ ብናወራ ጎዳና ላይ ያሉ ሰዎችን ለምን እንደዚህ እንደሆኑ ለምን ጎዳና ላይ እንደወጡ ቢኮዝ ያቺ አስር አምስት ደቂቃ ኮንቨርሳሽን የዛን ሰው ህይወት ልትቀይር ትችላለች በሁለተኛ ደረጃ ላይ ስለ ቮለንተሪዝም ማለት የምፈልገው ነገር ምንድን ነው በተለይ አሁን ዘንድሮ በእኛ ሀገር ጀነራሊ በአፍሪካ ላይ ስራ ማግኘት በጣም ከባድ ነው አንድ ልጅ ከዩኒቨርሲቲ ተመርቆ ሲወጣ ቀጥታ በቃ በደና ደሞዝ ተመርቆ ስራ መስራት ይፈልጋል ግን ትንን በጣም ጥቂት ሰው ነው ዝቅ ብሎ ከትንሽ መጀመር የሚፈልግ ሰው ማለት ነው ቮለንተር ብናደርግ ውጭ ሀገር አሁን ማንዳቶሪ ነው አንድ ተማሪ ሲመረቅ ቮለንተር በነፃ ማገልገል ግዴታ ነው እዛ ውስጥ እውቀት ይለምዳል ብዙ ኤክስፔሪንሶችን ያገኛል ማለት ነው እኛ ሀገርም ይሄ ቢለመድ እኔ አሁን የካናዳ የሚየው ስገባ ደሞዜ አንድ ሺህ ብር ነበር ከዛ ቤት ኪራያለ ምናምን ምናምን አለ እሽ ብዬ ተቀብዬ መስራት ጀመርኩኝ አት ሴም ታይም ብዙ ካምፓኒዎች አመት ሁለት ዓመት ከሰራ በኋላ ስቲል ደግሞ ዜ ትንሽ ነበር ሶስት አራት መቶ እጥፍ ሰጥቶኝ ሊወስዱ የሚፈልጉ ኒጆዎች ነበሩ እኔ ግን አልወጣም ብያለ ቢካ እዛ ድርጅት ውስጥ ብዙ ነገር እየተማርኩ ነበር ላንጉጅ እየተማርኩ ነበረ ሊደርሺፕ አመራርን እየተማርኩ ነበረ በጣም መልካም ባል ምን ማለት እንደሆነ ከአለቃ እየተማርኩ ነበረ መልካም አባት ምን ማለት እንደሆነ ከአለቃ እየተማርኮ ነበረ መልካም መሪ ምን ማለት እንደሆነ ከአለቃ እየተማርኩ ነበር ስለዚህ እኔ በነፃ እየከፈሉኝ ብዙ ነገር እየተማርኩ ነበር ከነሱ ማለት ነው ብዙ ጊዜ እኛ በቃ ስለ ደሞዛችን ብቻ ነው የምናስበው ስለ ትልቅ ካምፓኒ ብቻ ነው የምናስበው ግን ምን አይነት አለቃ ነው የሚኖረኝ ብለን አንጠይቅም ምን አይነት ወርኪንግ ኤንቫሮንመንት ነው የሚኖረን ብለን አንጠይቅም አንዳንዴ መቶ ሺህ ብር በወር እየከፈለ ያለን ስብህና ሊያበላሽ ይችላል ኢንቫይሮንመንት ወይ ደግሞ የአለቃ ማለት ነው ከእግዚአብሔር ሊያርቅ ይችላል ከምታምንባቸው ነገሮች ሊያደቀ ይችላል የማትፈልጋቸውን ነገር ልትሰራ ትችላለ ግን መጀመሪያ ቮለንተር ብናደርግ ዝቅ ብለን ብንጀምር በማገልገል ብንጀምር አንደኛ ገቢም እናገኛለን ሁለተኛ ደግሞ ከምንም የማይቀየር በምንም የማይተካ እውቀት እናገኛለን እኔ ዛሬ ላለውበት ማንነቴ ዛሬ እንዳልኩ ቅድም ባል ነኝ አባት ነኝ መሪ ነኝ አስተማሪ ነኝ ይህን ሁሉ የተማርኩት ኦልሞስት በነፃ በቮለንተር የሰራውበት ካምፓኒ ውስጥ ነው ወጣት የወጣውት ዛሬ ዘንድሮ ወጣቶችም ይህንን ቢያስቡበት ከትምህርት ቤት ተመርቆ ሲወጡ በጣም ጠቃሚ ነው መልካም ጥሩ ቆይታ ነው ያደረግነው ወጣት ጋዲስ አብራኑ እንግዲህ በቀጣይ ቅዶች ተሳክተው ደግሞ በድጋሚ እንደምንገናኝ ተስፋ አድርጋለሁ በጣም ተመልካቾቻችን ከቴስቲሞኒ የህፃናት ማሳደጊያ ማዕከል መስራችና ማኔጂንግ ዳይሬክተር ወጣት ጋዲስ አብርሃኑ ጋር ያደረግነው ቆይታ የተከታተላችሁትን ይመስላል በዝግጅታችን በርካታ አቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን በተለያዩ ቦታዎች በተስፋ መቁረጥ ውስጥ ያላችሁ ወጣቶች እንግዲህ ከወጣት ጋር አዲስ ብዙ ተመራችኋል ብዬ አስባለሁ በቀጣይ ሳምንት በሌላ እንግዳ እስከምንገናኝ ድረስ ቸር